ሰላም ተነስተልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። የባለፈው ሳምንት ፕሮግራማችንን ተከታተላችሁ ሐሳባችሁን ምክራችሁን ስላካፈላችሁን ጅጋርገን እናመሰግናለን። የዚህንም ሳምንት ፕሮግራም እንዲሁ ተከታተላችሁ ሐሳባችሁን ምክራችሁን እንድታካፍሉን በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ባሳለፍነው ሳምንት እንደምታስታውሱት በአመራር ሳይንስ እንዲሁም በግጭት አፈታት ዙሪያ ባለሙያ ከሆኑት በጣም ከምንወዳቸው ወንድም አለሙ አማራ ጋር የጀመርነውን ቆይታ ቀጣይ እንደምናስተላልፍላችሁ ቃል ገብተን ነበር። የተለያየ ነው። በዚህኛው ሳምንት እንደዚሁ ከግጭት አፈታት ዙሪያ እንዲሁም ደግሞ አመራርነት ተጠያቂነት የመሳሰሉ ሐሳቦችን ያነሳል ቆይታ እናደርጋለን። እንደምትጠቀሙበት ተስፋ አደርጋለሁ። አብራችሁ መጽሐፍ ላይ ለምሳሌ ከቤተ እምነቶች ከቤተ ክርስቲያናት ጋር ተያይዞ ሊነሱ የሚችሉ የግጭት መንስኤዎች ብለ ያስቀምጥካቸው አሉ። የሐሳብ ልዩነት፣ የግል ድካም፣ የተደበቀ ፍላጎትን የሚመሳስሉ እኛም ደግሞ ለምሳሌ ምን ሰማው ያው እንደ ጋዜጠኛም ስትሆን እንደ ቤተ ክርስቲያን አገልጋይም የምትሰማቸው የተለያዩ ሐሳቦች ይነሳሉ። ለምሳሌ የትምህርት በዚህ ጉዳይ አስተምሮ ልዩነት በመፈጠሩ ምክንያት የሚል ወይም ደግሞ እገሌ በአጥቢያው ቤተ ክርስቲያን ሊሆን ይችላል ወይ በተቋሙ ደረጃ እንዲህ አይነት ክፍተት ሊፈጠር ስለሚችል በሚል የሚፈጠሩ ነገሮች አሉ። አንተ ግን አሁን ካነሳህልኝ አንጻር በጣም አትኩረት ሰጥተህ መጽሐፍ ላይ የስልጣን ጥመኛ መሪዎችና ቡድን ተኛ መሪዎች በሚል በጣም ትኩረት አድርገህ አስቀምጠህበታል። ቤተ ክርስቲያን ውስጥ የግጭት መንስኤዎች በጣም ብዙ ናቸው። ሁሉንም ዘርዝረን መጨረስ አንችልም። ዋና ዋናዎቹ ነው ምን ነካ ዋና ዋናዎቹ ነው። ከነዚህ ዋና ዋናዎቹ አንዱ ቡድንተኝነት። ቡድንተኝነት በጣም አስቸጋሪ ሆኖ አሁን ቡድንተኝ በሀገርም ደረጃ እንደዛ ነው። አየህ ቡድንተኝነት ይሄ እና ቲምወርክ የተለያየ ነው። በቡድን መስራትና በቡድን መዶለት የተለያየ ነው። ይሄ መለየት አለብን ባልባ ጥሩን ለየው። አዎ ቡድንተኝነት አስፈላጊ ሊሆን ይችላል። በቡድን መስራት ለስራ ለመልካም ስራ ግን ቡድንተኝነት ብዙ ጊዜ በሃይማኖት ተቋማትና በፖለቲካው አካባቢ ቡድንተኝነት ከመንደርተኝነት ጋር እየተያያዘ ነው። ድሮ ሰዎች ጥቅም ብቻ ነበር የሚያገናኛቸው ቡድንተኛ ለመሆን። ማለት የሆነ ነገር የጋራ የሚጠቀሙት ነገር ላይ ነበር ትኩረት የሚያደርጉት። አሁን ቡድንተኝነቱ ቋንቋ ተኮር፣ ዘውጌ ተኮር ሆኗል፣ መንደር ተኮር ሆኗል። ይሄን በጣም የሚገርም ማለት ነው። ከቤተ ክርስቲያን ውጭ ብቻ ነው ድሮ የሚታሰበው። አሁን ወደ ቤተ ክርስቲያን ጠጋ ብለህ ስታይ በቤተ ክርስቲያን አካባቢ ያለው የቡድንተኝነት አሰራር ቋንቋም ተኮር ነው። አንዳንድ ቦታ ነው ለምን ተመሳሳይ ቋንቋ የሚናገሩ በአንድ ቡድን አብረው ቆሙ አይደለም እያልኩ ያለው። ግን ይሄ ቡድንተኝነቱ በጣም ጎልቶ እየወጣ ነው። አንድ ከፍተኛ የፖለቲካ መሪ የፖለቲካ መከፋፈልን ወይም ደግሞ የዘር መከፋፈልን ከእናንተ ነው የተማርነው ብለው ሲገጽሱ ሰምቻለሁ። ካልተሳሳትኩ ክቡር ጠቅላይ ሚኒስትር በቅርቡ ይህን ውይይት ከማድረጋችን ቀደም ብሎ ከአራት መቶ የቤተክርስቲያን መሪዎች ጋር አንስተውት ነበር። ቤተክርስቲያን እንግዲህ እኛ ትኩረት ዛሬ እሱ ነው ዋና። ቤተክርስቲያን የእግዚአብሔር መንግስት ነች። በእግዚአብሔር መንግስት ሜንታሊቲ ነው መሰብሰብ ያለብን። በእግዚአብሔር መንግስት ራይ፣ በእግዚአብሔር መንግስት አሰራር፣ በእግዚአብሔር መንግስት ፍልስፍና ነው ነገሮች ማድረግ ያለብን። አሁን እሱ ቀርቶ በመንደርተኝነት መደራጀት መጥቷል። ቡድንተኝነቱ በቃ ወደ ጎሳ ጠቧል፣ ከጎሳ ደግሞ ወደ መንደር ጠቧል። እና አንዳንድ ነገሮች እንቅስቃሴ ይሆና እሱ የማን ሰው ነው ምናምን ትባላለህ። ከማን ከየት ነው የመጣው እንደዚህ እስከዚህ ድረስ ተቧል ቡድንተኝነቱ። ስለዚህ በቤተ ክርስቲያን ውስጥ የግጭት መንስኤ ቡድንተኝነት ቁጥር አንድ። ከዛ ቀጥሎ የስልጣን ጥመኛ መሪዎች ናቸው። የስልጣን ጥመኛ መሪዎች ናቸው ቡድንተኝነትን የሚያዘጋጁ። እነዚህ የአንድ ሳንቲም ሁለት ገጽታ ነው። አንዱን አንዱ ላይ ታገኘዋለህ። ስልጣን ጥመኛ የሆኑ መሪዎች የስልጣን ጥማቸውን ለማርካት ቢያንስ ሁለት ነገር ይጠቀማሉ። አንደኛ ቡድንተኝነትን ይጠቀማሉ። ሁለተኛ ደግሞ የተደበቀ ፍላጎታቸውን ይጠቀማሉ። በቃ እኔ እኮ ያው ጌታ ጠርቶኝ ምናምን ይላሉ። እግዚአብሔር እንደሚጠራ አምናለሁ። እኔ በጥሪ አምናለሁ። እግዚአብሔር ሊጠራ እንደሚችል፣ ለትውልድ ኃላፊነት ሊጠራ እንደሚችል፣ እግዚአብሔር ለትውልድ ሊልክ እንደሚችል አምናለሁ። ግን እነዚህ ጥመኛ መሪዎች አንዳንድ ጊዜ ነገሩን ከጥሪ ጋር ያያዙ ከራእይ ጋር ያያዙ ይችላሉ።
ከጥሪ ጋር ያያይዙ ይችላሉ። ዋናው ግን የተደበቀ ሞቲቭ አላቸው፣ ፍላጎታቸው ስልጣንና ገንዘብ። ይሄን ነገር ካላገኙ አካባቢውን እንደሚዋጋ በሬ ይረብሻሉ። እና ሁለቱ በጣም ከባድ ናቸው። በግጭት በተለይ በቤተ ክርስቲያን ውስጥ የሚደረጉ ግጭት ቡድንተኝነትና በስልጣን የተጠሙ መሪዎች በጣም ከባድ ይሆኑ ቀውስ ፈጣሪ። ጥስት አንተ መጻፍ ላገኛቸው ተዋናዮች ብለህ ያስቀምጥከው አለ እንደ ፊልም ባለሙያ ትወና ይገባኛልና ጠንሳሽ ብለህ ያስቀምጥካቸው ሰዎች አለ፣ አባባሽ ብለህ ያስቀምጥካቸው ሰዎች አሉ። ተጎጂ የሆኑ ወይም ደግሞ ከግጭቱ ተጠቃሚ የሆኑ ሰዎችን ከፋፍላ አስቀምጣሃል። እኔ በተለይ ባነሳ ደስ የሚለኝ እንደ ሀገርም በተለይ በቤተ ክርስቲያንም ደረጃ የሚነሱ ግጭቶች ላይ እኛ ሀገር አባባሽ የሚበዛ ይመስለኛል። ከማየው ነገር አንፃር በጉዳዩ ላይ ዋና ተዋናይ ያልሆኑ ሰዎች ከውጪ ሆነው ነገሩን በጣም የማራገብ ነገር እና እሱ ላይ ሐሳብ እንድትሰጥ እንግዲህ እንዳየኸው እዛ ላይ ሁሉም የራሳቸው ሚና ነው የሚጫወቱት። ግጭት የሁለት ቡድኖች ወይም የሁለት ግለሰቦች ብቻ ጉዳይ አይደለም። ተዋናያን አሉ፣ በቀጥታ ተዋናያን አሉ፣ ከግራና ከቀኝ አሉ። ግጭት በግለሰቦች መካከል ከሆነ በቡድኖች መካከል ካለ ከግራና ከቀኝ አሉ። እነዚህ ተዋናያን ልናቸው እንችላለን። አባባሾች ደግሞ አሉ፣ ሶስተኛው ግን ናቸው። እነዚህ ከውጭ ነው ነገሩ እንዳይረግብ የሚያደርጉ እንዳይረግብ መፍትሄ እንዳይገኝለት የሚያባብሱ። ለምሳሌ በዚህ ወቅት ግጭት አባባሽ ፌስቡክ አሁን በጣም የሶሻል ሚዲያ ግጭት በማባባስ በጣም ከፍተኛ ሚና አለው። አክቲቪስቶች ግጭት በማባባስ ከፍተኛ ሚና እየተወጡ ነው። አሁን እንግዲህ ምሳሌው እንዳይረግ ብዬ ነው። አሁን እዚህ ወቅታዊ ላይ ወቅታዊ ነው፣ ሰውም ይገባውም እንደዛ ነው የሚገባው። እነዚህ ግጭት በማባባስ ሚናቸው በጣም ከፍተኛ ነው። አክራሪ ይዘው ፖለቲከኞች ሊሆኑ ይችላሉ፣ የአንድነት አቀንቃይ ሊሆኑ ይችላሉ። ጽንፍና ጽንፍ የሆኑ በጣም ዋልታ ረገጥ የሚባሉ እነዚህ ግጭትን በማባባስ በጣም ከፍተኛ ሚና አላቸው። ባለፈው ሚዲያ ተሰማ የግጭት ነጋዴዎች የሚል ነገር ሰማ። ማለት በግጭት የሚነግዱ ሰዎች አሉ። አሁን ባለንበት ፖለቲካ ሁኔታ ውስጥ በግጭት የሚነግዱ የሚያተርፉ ማለት ሌሎች እየተጎዱ እነሱ የሚያተርፉ ሰዎች አሉ። ምናልባት እነዚህ የግጭት ጠንሳሽ ያልኳቸው እኔ አንድ ሌላ ተናጋሪ የግጭት ነጋዴዎች ብለዋቸዋል። እነዚህ የግጭት ነጋዴዎች የግጭት ጠንሳሾች በንጹሐን ደምና በንጹሐን ሞት ነው የሚያተርፉት የሚነግዱት። ያገኛሉ፣ ፖለቲካዊ ትርፍ ያገኛሉ፣ ኢኮኖሚያዊ ትርፍ ያገኛሉ፣ ሌላም ሊያገኙ ይችላሉ። ግን ትርፍ የሚያገኙት ንጹሐን መስዋዕት ሆነውላቸው ነጋዴዎች ናቸው። የሚነግዱት በንጹሐን ደም ነው። በጣም ትንሽ ጠንከር ያለ ነገር ነው ይሄ። ግን አድማጮች ይረዱኛል ብዬ ተስፋ አደርጋለሁ ምን እያልኩ እንደሆነ። ግጭት አባባሾች እና የግጭት ነጋዴዎች አንድ ናቸው። አንድ ተልእኮ ነው ያላቸው። በግጭት ውስጥ ነው የሚያተርፉት። ስለዚህ ሁልጊዜ በተጋጭ ወገኖች መካከል ወይ ግጭትን ለማርገብ የሚሰራ ኃይል ይኖራል፣ ወይ ግጭት እንዲባባስ የሚሰራ ኃይል ይኖራል። ስለዚህ ሰላም እንዲፈጠር ግጭት እንዲረግብ የሚሰራው ኃይል የግጭት አባባሾችንና የግጭት ጠንሳሾችን የግጭት ነጋዴዎችን ስትራቴጂ የሚያመክን ስራ መስራት ይጠበቅበታል። ቅድም ስለ ሽማግሌ አንስተናል። እሱ አንድ ትልቅ ዊንግ ነው። ሌላ ደግሞ ግጭቱ እንዳይባባስ ሊያደርግ የሚችል ሀሳብን የሚሰጡ ነገር ግን በዝምታ ውስጥ የሚቀመጡ ብዙ ሰዎችን ታያለህ። ይሄ እንደ ሀገርም እንደ ቤተክርስቲያንም ለተመለከተው ማለት መፍትሄ ሐሳብ ሊያዋጡ የሚችሉ ሰዎች ግን ነገር ግን በዝምታ ውስጥ የተቀመጡ ወሳኝ ነገሮች ላይ ይሄን ሐሳብ ሲጀምር አንስቼው ነበር። ወሳኝ ነገሮች ላይ ጭጭ ማለትን ወይም ዝም ማለትን የመረጥንለት ህይወታችን አብቅቶለታል አለ ማርቲን ሉተር። አየህ፣ ወሳኝ በሆኑ ሀገራዊ ጉዳዮች ላይ ወሳኝ በሆኑ መንፈሳዊ ጉዳዮች ላይ ወሳኝ በሆኑ ማህበረሰብ ጉዳዮች ላይ ጠቃሚ ሐሳብ ሊያመነጩ የሚችሉ የመፍትሄ ሐሳብ ያላቸው ዜጎች ዝም ብለው ግጭት አባባሽና የግጭት ነጋዴዎች አደባባዩን ሞልተውታል። የመፍትሄ ሐሳብ ያላቸው ሰዎች በራሳቸው ጥግ ይዘው ቆመዋል። ግን በራሳቸው ብቻ አይደለም፣ ሲስተሙ ራሱ ገፍቶ ወደ ዳር አውጥቷቸዋል። ለዚህ ነው ዋጋ እየከፈልን ያለው።
በቤተ ክርስቲያንም ቢሆን ተገቢ ቦታ ማግኘት የሚገባቸው ሳይሆን ምንም ቫልዩ የማይጨምሩ ለመንፈሳዊ እድገት ለቤተ ክርስቲያን አመራር ምንም ዋጋ የሌላቸው ሰዎች ሲተራመሱ ነው የምታየው። በፖለቲካውም ቢሆን እንደሱ ነው የምታየው። መሪዎች ገዢዎች አይናቸው አጥርቶ ሊያይ ያስፈልጋል። ማንን ነው ማስጠጋት ያለባቸው? ማንን ነው ይዘው ይሄዱ ያሉት? ለምንድን ነው ይሄን አካሄድ የመረጡት? በሳል ያልሆኑ ሰዎች የህፃን አይምሮ ያላቸው ማለት የህፃን አይምሮ የህፃንን ክብር ለመንካት አይደለም፣ በቂ ማስተዋል የሌላቸው ሰዎች በዙሪያ ያንጋጋ መፍትሄ ልታመጣ ይችላል። ብዙ ጊዜ የፖለቲካ መሪዎች መሆኑ መንፈሳዊ መሪዎች አጎብዳሽ ሰው ይፈልጋል። የዝቅሚል እነዚህ ሐሳብ ሊያመነጩ የሚችሉ ሰዎች ደግሞ ለመረህ ነው እንጂ የሚኖሩት ለሰው ማጎብደድ አይችሉም። ስለዚህ ዳር ይቆማሉ። እነሱ ክፍት ሆነው ሁሉ ጊዜ ቦታ ክፍት አይሆነው ወይ ጤነኛ ሰው ይቀመጥበታል ወይ በሽተኛ ሰው ይዘዋል። ያን ክፍት ቦታ አይተው እነዚህ ግጭት አባባሾች የግጭት ነጋዴዎች ሄደው ተቀምጠው ይገቡበታል። ስለዚህ ቤተክርስቲያን አካባቢም ሳይ እኔ እንግዲህ ቤተክርስቲያን ሳወራ በደም ቆይቻለሁ፣ አዲስ አይደለም፣ 30 አመት ነው በቸርች ውስጥ። ከትንሽ ጀምሮ በማስተማር ብዙ ዘመን አገልግያለሁ፣ ብዙ ስልጣናው እየሰጠቻለሁ፣ ብዙ ሰልጥኛለሁ፣ ብዙ ቆይቻለሁ። በደም ነው የሚገባኝ ችግሩ። የመሪዎቹ ችግር ነው ሲስተሙ ነው ግጭት አባባሾቹን ያፈራው። ወንፊት የለው ማያጠራም አያንጓልልም። ይሄ ጠቃሚ ያልሆነው የሚያንጓልል ሲስተም የለም ቤተክርስቲያኑ ስትመጣም ፖለቲካው አካባቢ ስትመጣም። ስለዚህ ብዙ በስተት የተሞሉ አስቸጋሪ ሰዎች የሞሉበት ለዛ ነው። እና መሪዎች አጥርተው በማየት ለቤተክርስቲያንም አመራር ለፖለቲካዊም አመራር ሐሳብ ሊያመነጩ የሚችሉ ሰዎች ጠቃሚ እይታ ያላቸውን ሰዎች በማስጠጋት አብረው ቢሰሩ አመራሩ ላይ ያለው ክፍተት ሊጠገን ይችላል። ወደ አመራርና ተጠያቂነት ልምጣ። ከተጠያቂነት አንግል ጥያቄ አለኝ አንተም ካነሳው ግን መጻፍን ሳነብ ገና ስጀምር ትንሽ ግርታ ፈጥሮኝ ነው ጀመርኩትና የሚፈልገውም ግርታ መፍጠር ያው ያሳብ ልዩነት ችግር የለውም ብለሃል ስንጀምር በተለይ መግቢያ ላይ የኢትዮጵያ ችግር የፖለቲካና የመንፈሳዊ መሪዎች የተጠያቂነት ችግር ነው ብለ ደምድመሃል እና ከመደምደም መነሳት አይከብድም ወይ ምን ለውይይት ክፍት አድርገህልን ብትገባ ብዬ ነው። ለምንድን ነው ወደዚህ ድምዳሜ የመጣሁት ነው የዚህ መጽሐፍ መምጣት መሰረት የሆነው የመጀመሪያው መጽሐፌ ነው። የመጀመሪያው መጽሐፌ የግጭት አፈታትና ያዝጥበብ ለፖለቲካ ለማህበራዊ የሚለው መጽሐፍ በተለያየ ኤግዚቢሽኖች ፊት ለፊት ከአንባቢዎች ጋር ለመገናኘት እድል አግኝቼ ነበር። አንባቢውን በፊት ለፊት በአካል የሚነሱ ጥያቄዎችን ለመመለስ እዛው ለመመለስ ያነበቡ ሰዎች፣ ሁለተኛ መጽሐፉን የሚገዙ ሰዎች ደግሞ ጥያቄ ራሱን ማይተው አገላብጠው እዛው ጥያቄ ሲያደርግ የተለያየ ጥያቄዎችን አድርግ ነበረ። ሁለተኛ ከተለያየ ሚዲያዎች ጋር ሰፊ ባለፉት 3 እና 4 አመታት በመንፈሳዊ ሚዲያዎችም እንደዚህ ደግሞ በሴኩላሮች በእነሱም ብዙ ሐሳቦችን ለማንሸራሸር ሞክሬ ያለሁኝ። ሁለተኛ በግሌ ባደረግኩት ጥናት የኢትዮጵያ ችግር የአመራር ችግር ነው። ይሄ ማለት መጻፌ ላይ አለ ከጊዜ አጥራት ሁሉ እንዳታዩት ይችላል። የተመሪዎች አስተዋጽኦም አለው። ተመሪዎችም የራሳቸው አስተዋጽኦ አላቸው። ባላንስ ማድረግ አለብኝ። ይሄን ነው ማንሳት ያለብኝ። የተመሪዎች ሚና አለ ለችግራችን። ግን ቁልፉን ስፍራ የሚይዘው የመሪው ስፍራ ነው። ስለዚህ እኔ ባለኝ ጥናት እኔ ባለኝ እይታ ከቤተክርስቲያን ውጭም በቤተክርስቲያን ውስጥም ያለው ቁልፍ ችግር መሪዎች ተጠያቂነትን አለመን ለማመዳችንና ተጠያቂነትን ለመቀበል ፈቃደኛ ለመሆናችን። ይሄ የማህበረሰቡም ችግር ቢሆንም መሪዎች ግን እጥፍ ኃላፊነት አለብን እንደ መሪ። ስለዚህ እኔ ባለኝ ጥናት መንፈሳዊ መሪዎች እና ፖለቲካዊ አመራሩ ተጠያቂ አይደለም
ከምን አንጻር መንፈሳዊ አመራሩን ካየው ለእግዚአብሔር ተጠያቂ አይደለም፣ እግዚአብሔር ለሰጠው ኃላፊነት ተጠያቂ አይደለም፣ ለእግዚአብሔር ህዝብ ተጠያቂ አይደለም። አሁን መሬት ላይ ያለው በእኛ ሀገር መሬት ላይ ያለው እውነት ይሄ ነው። መንፈሳዊ መሪዎች እናገለግለዋለን ለሚሉት ፈጣሪ ወይም እግዚአብሔር እና እናገለግለዋለን ለሚሉት ለእግዚአብሔር ህዝብ ተጠያቂዎች አይደሉም። ለምን ተብሎ ሲጠየቁ አምባጓሮ ነው የሚያነሱት። ወደ ፖለቲካ አመራሩ ከመጣ ፖለቲካ ያመራሩ በእኛ ሀገር በሌሎችም አፍሪካ ሀገሮች ኦሬዲ እዚ ከባለልህም ተመሳሳይ አንድ ሁለት ሀገሮች አይሆኑም ዲሞክራሲን ኤክሰርሳይዝ ያደረጉ ያሉት ጋና፣ ደቡብ አፍሪካ የተሻለም ይባሉት። ናይጄሪያ ሞክራ ነበር አልቻለችም። ብዙ ሌሎች የተወሰኑ ሀገሮች ኖር ይችላል። አጠቃላይ ግን አፍሪካ ውስጥ መሆነ በእኛ ሀገር ፖለቲካ ያመራሩ ተጠያቂ መሆን አይፈልግም። የእኛ ሀገር ፖለቲካ ያመራር ተጠያቂነትን ይዘህ ከሄድክ ወደሱ በጥላትነት ይፈርጃል። በሐሳብ የበላይነት አያምንም። በሰዓቱ መቀበል አያምንም። ሁልጊዜ አሸናፊ ካልሆነ አይሰማም። ወደ ቤተክርስቲያኑ ከመጣ እስኪ በዚህ ሂድሜ ቤተክርስቲያን በቆየህባቸው ጊዜያት የትኛውን የቤተክርስቲያን መሪ ለተጠያቂነት ክፍት ሲሆን አይተህ ታውቃለህ? በጣም ጥቂቶች ናቸው በዚህ ፕሪንሲፕል የሚኖሩት በተጠያቂነት መሪ የሚኖሩት። ለምሳሌ እንዴት አንዳንድ የሚነሳ ለህዝቡ የሚነሱ ጥያቄዎች አሉ። በገንዘብ ጉዳይ ላይ፣ በቤተክርስቲያን አስተዳደር ጉዳይ ላይ፣ በፋይናንስ አሰራር ጉዳይ ላይ ክፍት አይደለም ለምእመኑ። ሚስጥረ ስላሴ ነው የሚመስለው። የድሮ ልጆች እናነሳው ወይም ሚስጥር ነው ከኋላ ነው ሂድን ማንም አያየው። ከመቼ ቤተክርስቲያን ገቢዋ ከምእመናኑ ነው። ከአየር ላይ የሚንጠባጠብ ገንዘብ የላት። ድሮ እንታማ ነበር፣ አሁን የለም። እሱ አክቹዋሊ እሱ በጣም ከባድ ነገር ነው። ሁላችንም ስንሄድ አላገኘንም። የመጀመሪያዎቹ አግኝቶ ሆና አሁን በካሜራ ስለሆነ ቤተክርስቲያኖቻችን እንደማንጥል ያውቃሉ የሚለው እና ከገንዘብ አሰራር አወጣጣ ጀምሮ አስተዳደራዊ አካሄዳቸውን፣ አመራር ስትራክቸራቸውን፣ እንዴት እንደሚያስተዳድሩ፣ እንዴት ገንዘብ እንደሚያወጡ፣ እንዴት እንደሚያስገቡ፣ እንዴት እንደሚያደርጉ ተጠያቂዎች አይደሉም። ከዛ የተነሳ ነው አንተ መጻፍ ላይ ድምድመን የተነሳው ድምዳሜ መሬት ካለው ነገር ጋር ስለሚስማማ ነው የደበደብኩት። ይሄን ሐሳብ ሊያስቀይር የሚችል ክርክር ያለው የኔን እውነት ሊጥል የሚችል ሌላ እውነት ከመጣ ማረሚያ ይጻፍበታል መጻፍ ላይ። ሐሳቤን ላነሳ ይችላል፣ ግን ዛሬ ስደመድም እርግጠኛው ነኝ ማቀውን የዳሰስኩትን ያው መጻፍ ይላል የነካውትን እንደሚያየውትን እኔ ማቀው በዚህ ደረጃ ነው ብላል። ተጠያቂነትን ስታስቀምጥ ለምሳሌ በተለየ መንፈሳዊ አሁንኛ ምን መንፈሳዊ ተቋም ላይ ሆነን ስለምንጫወት ከመጻፍ ቅዱስ አንጻር አንስተህ መጻፍም ላይ አስቀምጣህ። መጻፍ ቅዱስ ራሱ ምን ያህል ተጠያቂነትን ዲማንድ እንደሚጠይቅ ያሳየው ነገር አለና እስቲ እሱን አንሳ። በመንፈሳዊ አመራር የተጠያቂነት ማዕከል እግዚአብሔር ነው። በጣም ይሄ ያስማማናል። ያንዳንዱን ቃል ከምንል የተጠያቂነት ማዕከሉ ራሱ እግዚአብሔር ነው። አንድ መንፈሳዊ መሪ ወደ ላይ ለእግዚአብሔር፣ ወደ ጎን ደግሞ አብረውት ላሉ ሰዎች ተጠያቂ መሆን መቻል አለበት። አንድ እውነት አለ። ቤተክርስቲያን በእኛ ሀገር ይሄ ወንጌላውያን የምንባለው ከመንግስት ይወሰድ ነው ፍቃድ አለን። ያስፈልጋል አያስፈልግም እሱ አሁን የኔ አጀንዳ ስላልሆነ የኔ ቢዝነስ አይደለም። ግን ይሄን ፍቃድ ስናወጣ ከመንግስት መዋቅር ሰርተን አሰራር ሰርተን 20 ገጽ 10 ገጽ እንዳቅማችን ያው አንዱ ካንዱ ነው የሚገለብጠው ብዙ ልዩነት የለውም። ግን ይሄን ሰርተን ነው ፍቃዱን ይወሰድነው ብዙዎቻችን። እና እዛ ፍቃድ ላይ ስለ ጠቅላላ ጉባኤ ይናገራል፣ ስለ ቦርድ ይናገራል፣ ስለ አደረጃጀት ይናገራል። ለምን? ቤተክርስቲያን መንፈሳዊ ተቋም ነች። እንደ ተቋም እነዚህ ነገሮች በሙሉ ቤተክርስቲያን ውስጥ አሉ። አንድ ቤተክርስቲያን መሪ
በእግዚአብሔር ህዝብ ፊት እግዚአብሔርን ህዝብ ሲመራ ወደ ላይ ለእግዚአብሔር እንደ ተቋም ደግሞ ቤተክርስቲያን ላስቀመጠችው ራሱ ጽፎ ላስቀመጠው አሰራርና ደራረግ ታማኝ መሆን መቻል አለበት። አንድ ምን ተማማበት መንፈሳዊ መሪዎች በተለይ የወንጌላዊ ምን ባለው ሌሎችም ጋር አለ እዛ አሁን ምን ያውኛ ታርጌት አርጋና የምንጫወተው ወደዚህ ስለሆነ ያ እና አንዱ ችግራችን የገንዘብ አወጣጣችን ላይ ፋይናንስ አያያዛችን ግልጽነት ይጎላዋል። መንፈሳዊም ሳይንሳዊም አይደለም የብዙዎቹ በዚህ መካከል ግን በጣም ታማኝ የሆኑ መሪዎች ደግሞ አሉ። ያስ ይነሱን ሙሉ በሙሉ አንጨፈልቅም አናጠፋም አሉ ምልክት የሆኑ ሰዎች አሉ። የተበላሹትንም ስም ስላልጠራል የነሱንም ስም አንጠራም እንጂ ያ ምክንያቱም አንዳንድ ነገሮችን ተጫወት ጥግ ይዘህ እንዳይመስል ሰዎች አንደርስታንድ እንዲያደርጉ ከዛ ተነስተን ነው የምን እንደዛ ነው እሱን ማየት ያስፈልጋል። በዚህ በምን ታቃለ በመመኑና በመሪዎች መካከል ያለው የኑሮ ልዩነት የሰማይና የምድር ያክል የሰፋ ነው። አሁን አንድ ሁነት ላንሳል እዚህ ላይ መሪው እግዚአብሔር ይወደው ነው ቅቡ ነው አፍቃሪ እግዚአብሔር ለሱ የተለየ ነገር ነው ካልከኝ ከዚህ ሰው ጋር ያሉትን ሰዎች እግዚአብሔር መውደድ አለበት ልክ እንደ መሪው የተመሪዎቹም ይወት መለወጥ አለበት። ስለዚህ ይሄ ተጠያቂነት በቤተክርስቲያን በተለይ ደግሞ ወንጌላውያን በእንም ባለው መካከል ደረጃው በጣም ዝቅ ያለ ነው። ውጭ ካለው ሊብስ ይችላል እንጂ የሚተናነስ አይደለም። ስለዚህ መንፈሳዊ ያልኩት በዚህ መነጽር ነው። ፖለቲካው ምናቀው ፖለቲካው ምንም ያው ብዙ ሚዲያም ስላለው እሱ ደግሞ ሚዲያም አለ ከዚህ ጋር ላንሳለ ከተጠያቂነት ጋር ለምሳሌ ስለመታደሪያ ደንብና ሌሎች ነገሮችን ጠቅሰናል አንስተናልና ብዙም ባንገባበት እንደ መንግስት የተሰጠን ለነድበት የሚገባ አካሄድ አለ በማህበራት ማደራጃ መሰረት ቅድም እንዳልከውና መንፈሳዊ ነው አይደለም እሱ እንደ መንፈሳዊ ሰው በሌላ መንጽር ስትመለከተው ሌላ እይታ ሊኖርህ ይችላል። ነገር ግን ለመንግስት ተገዢ ከመሆን አንጻር ሮሜም ላይ ጳውሎስ ከሚያስቀምጠው ለህግ ተገዙ ከሚለው ነገር አንጻር አንዱ ታማኝነታችን የሚገለጥበት ወይም ደግሞ ተጠያቂነታችን ከሱ አንግል ነው ብለህ ትላለህ? እሱ ላይ ሁለት ነገር አብሮ ማንሳት ጥሩ ነው። አንዱን ስናነሳ ሌላውን ነገር እንዳንጎዳው ማለት ነው። ለምን መንግስትኛ ጋር ብቻ ያደረገ ይሄም አብሮ መታየት አለበት። ሌሎች የእምነት ተቋማት ለምን በእኛ እንደኛ ትሪት አልተደረጉም? ያ አብሮ መታየት ያለበት ጉዳይ ነው። መዘንጋት የሌለበት ጉዳይ ነው። አንዱን ስናነሳ ሰዎች በዚህ ነው የሚከራከሩት። እነዚህ አይጠየቁም፣ እነዚህ እንደኛ አይደሉም፣ እንደዚህ ይላሉ። ይሄ መንግስት ሁሉንም እኩል አሰራር መዘርጋት አለበት። ኢትዮጵያ ውስጥ አንዳንዱ ቤተ እምነት በየአምስት አመቱ ፈቃድ የሚያድስ እንደ ሱቅ፣ አንዳንዱ ደግሞ ልክ ድሮ የመንግስት ሃይማኖት የመንግስት እንደነበረው አይነት ማይን ነው ኩም ማይን አሉ። ይሄ ባላንስ መሆን አለበት። እኩል ትሪት መደረግ አለበት። ዜጎች ነን። ስለዚህ ቤተ እምነቶች እኩል ትሪት መደረግ አለበት። በራሱ ችግሩ የኛ አደረጃጀትና የኛ መዋቅር የኛ እንትን ውስብስብ መሆኑ አስቸጋሪ ቢሆንም ግን አጠቃላይ እኩል ትሪት መደረግ አለበት። ይሄ ራሱ እንደው እግር መንገድ ማንሳት ያለበት ተገቢም ነው። ከዚህ ውጪ ግን ቤተክርስቲያናት ፍቃድ ስላገኙ ብቻ ሳይሆን ከነዚህ ከማህበራት ማደራጃ ወይም ደግሞ ከመንግስት ተቋማት ፍቃድ ስላገኙ ብቻ ሳይሆን ፍቃድ ባያገኙም ለጻፉት መተዳደሪያ ደንብ እንደ ተቋም ላዘጋጁት ነገር ታማኝ የመሆን ግዴታ አለባቸው። ስለዚህ የሚሰሩት ነገር አሁን ስለ ጉድለት እናወራ ብዙ ጊዜ ገንዘብ ነው የምንለው፣ ግን የአሰራር ጉድለት ራሱ ትልቅ ጉድለት ነው። አሰራር ኦዲት ይደረጋል። በሌላው ተቋማት ኦዲት ይደረጋል። አሰራር አደራረግ አካሄድ ገንዘብ ብቻ አይደለም ኦዲት የሚደረገው፣ አጠቃላይ መዋቅራዊ የሆነ አሰራርም ኦዲት ይደረጋል። ስለዚህ በሁሉም ነገራችን ላይ ተጠያቂነትን ሊያሳይ በሚችል ታማኝነት ያለው ነገር መስራት አለብን ብየ ነው።
ያነሳን ያለ ነው ከሁለቱም መጻፎች አንዳንድ የሚጠቅሙን ሐሳቦች ነውና ከዚሁ መጻፍ ላይ ሌላ ያገኘው ታለ ዋረን ቤንስ የተባለ በጣም ታዋቂ የሆነ ጻፊን ተክሰህ ያስቀመጥከው ወደ አማራር እንግዲህ ለመጣ ነው ማለት ነው። ምክንያቱም ምን ጫወተው ተጠያቂነትም ስንል አማራሩ ጋር ስለሆነ ማለት ነውና ዋረን ቤንስ የሚያነሳው ነገር አለ ወደ 850 ትርጓሚዎች አሉት ይላል አማራር። እንግዲህ 850 ሆነ እንዴት አንስተን እንደምንዘልቀው ባናቀው ግን እንደው ባጭሩ አማራር ምንድነው? መሪነት ራሱ መሪነት ተጽኖ ፈጣሪነት ነው። ተጽኖ ፈጣሪነት ነው። ስለዚህ ምን አይነት ተጽኖ ነው የምንፈጥረው ካል ወይ በጎ ተጽኖ እንፈጥራለን ወይ ደግሞ በጎ ያልሆነ ተጽኖ እንፈጥራለን። አጠቃላይ ግን አማራር መሪ ማለት ግን ተጽኖ ፈጣሪ ማለት ነው። ሌላው መሪነት ማለት ቀድሞ በመንገድ የሚሄድ ሌሎችንም ደግሞ የሚያስከትል ቀድሞ የሚሄድ ሌሎችን የሚያስከትል ማለት ነው። መሪነት መሪ ወዳየው ግብና ፍጻሜ ተከታዮቹን ያለ ምንም አስገዳጅነት የሚያስከትል ማለት ነው። ያለ ተጽኖ የሚያስከትል ማለት አንድ ነገር ለመከተል እኔ ለመከተል ስትወስን አንተ የኔ ራይ አትራረገን አሰራረን አምነ በፍቃድ የምታደርገው ነው መሆን ያለበት እና ወደ አንድ ግብ መሪ ወዳየው ግብ ወዳየው ፍጻሜ የሚያስከትል ማለት ነው። ለምሳሌ በጎቼ ድምጼን ይሰማሉ የሚለውን የጌታ ኢየሱስ ክርስቶስን ቃል አስተዋስከኝ እና እንግዲህ ድምጽ እየሰማ የምትከተል ከሆነ መሪ ከፊት ቀድሞ ይሄድ ነው ማለት ነው። አንዳንድ ጊዜ ሁለት አይነት መሪዎች ይነሳሉ ከዚህ አንገል ፊት ቀዳሚ ሆነው የሚያስከትሉና ከኋላ ሆነው ደግሞ የሚነዱ አይነት እንግዲህ ቃል እኔ እንግዲህ መሪ ምለው ከፊቱ ነው የሚያስከትሉት ናቸው። ነጆች ብዙ ጊዜ አስገዳጆች ናቸው። ኃይልን ተጠቀማለ መሪነት ኃይል ቢኖረውም ግን ሰዎች የመሪውን ፍልስፍና የመሪውን እይታ የመሪውን ግብ አይተው የሚከተሉ ማለት ነው። መሪዎች ስንል ብዙ ጊዜ እኛ የምንስለው በፖለቲካው በቤተክርስቲያኑ በድርጅት ተቋማት ላይ ፊት ቀዳሚ ሆኖ ስዕል ላይ የምናያቸው ነውና መሪዎች እነሱ ብቻ ናቸው? መሪዎች እነሱ ብቻ አይደሉም። ሰው ራሱን ከመምራት ጀምሮ ቤተሰቡን ይመራል። አካባቢው ላይ ያሉት ወይም ደግሞ በሱ ዙሪያ ያሉት ሰዎች ይመራል። ከዛ በተቋም ደረጃ ሊመራ ይችላል። ከዛ በሀገር ደረጃ ሊመራ ይችላል። መሪ የምንለው ሌሎችን ሰዎች አቅጣጫ ሊያሳይ የሚችል መንገድ ሊመራ የሚችል ከፊት ሆኖ ተከተሉኝ ብሎ ሊሄድ የሚችል ነውና ሁሉንም ያጠቃልላል። እነሱ መሪዎች ቢሆኑም እነሱ ብቻ ግን መሪዎች አይደሉም። ከቤተክርስቲያን አማራር ጋር ተያይዞ ለምሳሌ የሚነሳው አንዱ ባለራይ የሚል ቃል አብሮ ይነሳል። ለምሳሌ አሁን እኛ ያለን በታጥቢያ ቢሆን የኪያሽ ዋጥቢያ ብለን ብንይዘው ባለራይና መሪው ሆኖ አንተ ተሆናለህ እንደዛ አይነት አከዳ ከዛ እኔም እመን ሆናለሁ። ራእዩን ማየትም አለብን። ይሄንን ሲመሪነት አከደም ራሱ ማየት አለብን። ራይ ይኖራል። ራይ መሪ ከራይ ውጭ መሆን አይችልም። መሪ ራይ ያል አሁን ራይ ማየቱ ላይ አይደለም ችግሩ። ባለ ራይ ከሚለው በኋላ ያለው ነገር ነው ውስብስብ ያደረገው። መሪ ራይ ካየ በኋላ ራዩን የግሉ አይደለም ከዛ የሚሆነው ያ የተቋሙ ነው የሚሆነው የህዝብ ነው የሚሆነው። አሁን እንዳልከው ጥሩ ነው አንተም ባለራይ ያልኩ ላውራ። አንተ ባለራይ ነኝ የምትል ከሆነ አንተ ያየኸውን ራይ ወደ መሬት ታወርደዋል ወደኛ ታመጣዋል። ከዛ ያንተ ራይ የኛ ይሆናል። ከዛ የጋራ ራይ ይሆናል። ሌላ ባለራይ ብቻ አይኖርም። ስለዚህ ያ ራይ ከግለሰቡ ተነስቶ የማህበረሰቡ ይሆናል። በሀገር ደረጃ ከሆነ የሀገሪቱ ራይ ይሆናል። በተቋም ደረጃ ከሆነ የተቋሙ ራይ ይሆናል። በቤተክርስቲያን ደረጃ ከሆነ የቤተክርስቲያን ምእመናን ነው የሁሉም ራይ ይሆናል። በራይ ውስጥ ያንተ ድርሻ ይኖራል። ያንተ ድርሻ ባዶ አይደለም። ራዩን ቀድሞ በማየት የሁላችን ራይ እንዲሆን በእኛ የማስረጽ ከዛ በኋላ ያ ራይ የጋራ ራይ ሆኖ አንተ ወዳየው ግብ አብሮ የመሄድ ያ ያንተ የመሪነት ድርሻ ነው። እሱን ትወጣለህ። የተለየ ግን ነገር የለም። ከመሪነት ስልጠና ጋር ተያይዞ ወይም ከአመራር ጋር ትሬኒንግ የሚሰጡ ሰዎች ብዙ ጊዜ የሚያነሱትን አንድ ምሳሌ ላንሳ።
ናሳ ውስጥ አሜሪካን ሀገር ጽዳት የምትሰራ አንዲት ሴት ሰው መጥቶ ጠየቃት እና ምን እየሰራሽ ነው ሲላት መንኮራኩር እያመነጠቅን ነው አለች ተብሎ እንደ ምሳሌ ይነሳል። ይሄ የሚታየው የድርጅቱ ራእይ መንኮራኩሮችን ማምጠቅ ነውና ያንን ራእይ በጣም ተቀብላ ውስጧ ስለነበረ ምንም እንኳን በጽዳት ብታገለግል ያን ራእይዋ ግን ያን እንደሆነ የሚያሳይ ነውና ብዙ ጊዜ በቤተ ክርስቲያናት ደረጃ ምእመኑ ጋር ይሄ የባለራዮቻችን ራእይ ምን ያህል ገብቷል ምን ያህል ይታያል ከራእይ ተካፋዮች አንጻር ማለት ነው። እኔ አሁን ማምነው የራእይ ተካፋይ አይደለም የራእይ ባለቤት መሆን ነው ፈልገው ነው እኔ ማምነው የራእይ ባለቤት ቃሉን ነው ማልወደው ይገባኛል ምን ሊሉኝ እንደፈለጉ ቃሉን አልወደው ለምንድነው ተካፋይ መሆነው እኔ የራእዩ ባለቤት መሆን ነው ፈልገው የራእዩ ባለቤት ማለት የመሪውን ድርሻ ወስዳለው ማለት አይደለም ባይዘው ይሄን ስል ሰዎች በሌላ ነገር እንዳያዩት እኔ መሪና ተመሪ አምናለሁ ለዚህ ነው መሪ በየጻፍኩት ለአመራሩ ለማስተቅለማቅናት የተጻፈ ነው እንጂ እኔ በአመራር ስር መሆንን አምናለሁ በመዋቅር ስር መሆንን አምናለሁ ሰው በመዋቅር ስር ካልሆነ በአመራር ስር ካልሆነ ተታማ መሆን አይችልም ሁሉም መሪ አይሆንም መሪና ተመሪ አለ ቃሉን አልወደው የሚያልኩ ምንድነው በተወሰነ መልኩ ቅድም ካልነው ጋር አግላይ ይመስላል የራእይ ተካፋይ ለምን የራእይ ተካፋይ ሆናሉ የራእይ ባለቤት ነው መሆን ያለብኝ ነው ባለ ራእዩ ራእዩን ያምጣና እኔ ውስጥ ይክተተው እኔን ያስተምረኝ በእኔ ውስጥ ያስርጽው ከዛ በኋላ እኔም ከሱ ጋር እኩል በርድር መሸከም እችላለሁ እሱ የሚያየውን ማየት እችላለሁ እሱ የሚሰራው መስራት እችላለሁ ተጨማሪ ኃይልና ጉልበት ሆናለሁ ለባለራዩ እኔ ቋንቋውን አልጠላውም ባለራይ የሚባለው ብዙ የሚያስጠላ ቋንቋ አይደለም ተካፋይ የሚለውን አልወደውም ኖት ተካፋይ አይሆን አያስፈልግም እኩል ኃላፊነትን ሼር ማድረግ መቻል አለብን ከሱ ጋር የሆነ ሰው ከሆነ ባለራዩ ሰውየው የሆነ ነገር ሲሆን ይቆማል ትክክለኛ ራእይ ግን ትውልድ ተሻጋሪ ነው ትውልድ ተሻጋሪ መሆን የሚችለው እኔ ተካፋይ ሳይሆን የራእዩ ባለቤት ስሆን ነው ሰውየው ባይኖር እኔ እቀጥላለሁ ማለት ዱላ ቀብብሎች ነው ባይዘው አመራር ዱላ ቀብብሎች ነው እሱን ማሰብ አንፈልግም ሰዎች ወደ አመራር ሲመጡ ፖለቲካዊ አመራር ይሁን መንፈሳዊ አመራር ይሁን አመራር ዱላ ቀብብሎች እንደሆነ አያውቁም ብቻቸውን ይዘውት ነው ሊሮጡ የሚፈልጉት ስለዚህ ተካፋይ የሚሉ ለዛ ነው ባለቤት እንድትሆን አይፈልጉም ትንሽ ነገር ነው የሚጣለልህ ተወነዘነ ነገር እና የሚፈልገው አንተ ጮክ ብለህ አሜን እንድትል ምናምን ነው ከዛ በላይ እንድትጠይቅ ከዛ በላይ እንድትወስድ አይፈልግም ባይዘው ቤተክርስቲያን ውስጥ በጣም ብዙ ሪሶርስ የሚባከነው ቸርች ውስጥ ነው የሰው ሪሶርስ የሰው እውቀት የሰው ጉልበት የሰው ጥበብ ብዙ የሚባከነው ቸርች ውስጥ ነው ብዙሃኑ ተቀምጦ ጥቂት የሚተውኑ ሰዎች ብቻ የሚተውኑበት ብዙሃኑ ተቀምጠው ጥቂት ሰዎች ውርውር የሚሉበት የእግዚአብሔር መንግስት እሱን አለም ያሳየ የእግዚአብሔር መንግስት ሁላችንንም ባለራይ ሊያደርግ ነው የመጣው ስለዚህ ሁላችንንም ወደ አገልጋይነት ሁላችንንም ወደ አመራር ሁላችንንም ወደ ልቀት ነው ማምጣት ያለበት መሪ እንጂ እያካፈለን እየቆነጠረ እየሰጠን የሆነን ሰው አንግሰን ምን ሄደው ነገር አይደለም መሪዎች መሪ ስለሆኑ ሊከበሩ ይገባል የሚገባው ቦታ ይሰጣቸው የሚገባው አክብሮት ይሰጣቸው ይታገዙ ሪል ራይ ካላቸው ይስጡን ያካፍሉንና የጋራ ራይ ይሁን ከዛ በዛ ራይ ውስጥ እኛም ተካፋይ እንሆናለን እነዚህ ባለራይ የተባሉ ሰዎች ያው መቼም ይሄዳሉ አይባልም እንደው አገር ቢቀይሩ ለብዙ ጊዜ እንደው ይሞታሉ እናም ሰው እንደ ክፉ ምኞት የሚቆጥረው ገፍታል አለ ሞት ለክርስቲያኖች መሻጋገሪያ ቢሆንም ግን እሱን ተተነው ማለት እንደ ባይኖሩ እንደው ወደ ሌላ ሀገር ራይ ቢሰጣቸው ብለናስ በነሱ ቋንቋ ማን ነው ይዞት የሚከተለው ራይ ለአንድ ግለሰብ ከአንድ ግለሰብ ሊነሳ ይችላል ነገር ግን አንድ ግለሰብ ላይ ተንጠልጥሎ የሚቆማል ብዙሃኑን መውረስ መቻል አለ ብዙሃኑን ማጥመቅ መቻል አለበት ብዙሃኑን መሰብሰብ መቻል አለበት መሪዎችን ማፍራት ካልቻሉ ለአመራር የተጠሩ ለአመራር የተሰጡም አይደሉም መሪ አንድ ቦታ ካለ
ብዙ መሪዎች ከዛ ቦታ ላይ መውጣት መቻል አለባቸው። አንድ ባለራይ ካለ ብዙ ባለራይ ይሆኑ ለትውልድ ሊተርፉ የሚችሉ ሰዎች ከዛ ተቋም ከዛ መሪ ስር መውጣት መቻል አለባቸው። ከወንጌል እንቅስቃሴ አንጻር እንመልከተው። ለምሳሌ የወንጌላውያን ማህበረሰቡ ወንጌል በመናገር ያምናል። እድገታችንም ከመዋለድ ባሻገር ዋናው አንዱ ለሌላው በመናገር ስለሆነ ይሄም ከጌታ የተቀበለው ትዛዝ ነው። ወንጌል ለፍጥረት ሁሉ እንድናደርስ ግን ታሪካችን ለምሳሌ ወደ ኋላ ሄደ ብትመለከት ክርስትና ከአራተኛው ክፍለ ዘመን ጀምሮ በአገራችን ላይ አለ። ግን ይሄኛው የወንጌላውያን እንቅስቃሴ ደግሞ በሚሲዮን ከተጀመረው ከመቶ አመቱ ብትነሳ መቶ አመት ታሪክ አለው። ብዙ ዘመኑ እንደው በእስር በእንግልት ነበር ደግሞ ብለን ካሰብን ነፃ ከሆንበት ደግሞ 27 አመት ወደዚህ ደግሞ በነፃነት ወንጌልን ማንቀሳቀስ የቻልንበት ዘመን አለ። በእነዚህ ሁሉ ጊዜዎች ውስጥ ግን አሁንም የወንጌላውያን ቁጥራችን ስትመለከተው እኛ ተናጋሪ ከመሆናችን አንጻር ብዙ ይሄድን አይመስለኝም። ይሄ የግል አስተያየት ሊሆን ይችላልና አንዱ ይሄ ራዩ ውስጣችን ያለ መግባት ውጤት ሊሆን ይችላል። ፈጥነን በጣም አለማደጋችን አሁን በሰው ላይ ተጽዕኖ ለማምጣት መናገር ብቻው በቂ አይደለም። ምኖር የሚባል ነገር አለ። ከንግግራችን ይልቅ ኑሯችን ሰዎችን የምንድን ነው የማድረግ በተጽዕኖ የመጣል ትልቅ አቅም አለው። ባለፉት እነዚህን ጥቂት አመታት ወደኋላ አሁን ካለንበት ወደኋላ ጥቂት አመታት ስንቆጥር የወንጌላውያን ቁጥር ቢጨምርም ብዙ እየጨመረ አይደለም። እድገቱ ፈጣን አይደለም። እና የሚገባው ያክል ያላደግ ነው በማህበረሰቡ ላይ የፈጠር ነው በጎ ተጽዕኖ ውጤት አናሳ ስለሆነ ነው። ከእስራኤልክ ንግግር ላይ ስለምናተኩር ተግባር የለሽ ነው። ስትጠጋው ብዙ ተግባር የለውም፣ ብዙ እውነት ብዙ ኑሮ የለውም። ግን ንግግር በጣም ይጮሃል። አይተው ከሆነ መዝሙራችን በጣም የሚጮህ ነው፣ ስብከታችን በጣም የሚጮህ ነው። እንኳን ለአዳዲሶቹ አይደለም ለኔ አሁን በጣም ከባድ ነው። እኔ ብዙ ቦታ ላይ ሶፍት ነገር ጠቅለል አርጌ ጆሮ ላይ አርጌ ነው በተስኪያን መቀመጠው። ጩኸት ይበዛዋል፣ ግን ተግባር ይጎለዋል። እና ሰዎችን መማረክ አይችልም። አየህ፣ የሰዎች እኮ ዝምታም ይማርካል። እና አቅም የለውም። ወንጌል አይደለም አቅም ያጣው፣ ህይወታችን የኔም ጨምሮ ህይወታችን ሰዎችን ወደ ክርስቶስ የመማረክ አቅሙ ዝቅተኛ ነው። ንግግራችን በጣም ጎልቶ ይጮሃል፣ ሲጠጉን ግን ፍሬቢሶች ስለምንሆን እኛን መከተል አይችሉም። ባይዘው የሚከተሉት እኛን ነው። እኛን እየተከተሉ ነው እግዚአብሔርን የሚያገኙት። ስንጠራቸው እኛን የምንጠራቸው ኑ ወደ እግዚአብሔር ቤት ስንላቸው የሆነ አዳራሽ ወስደን እግዚአብሔርን የሆነ ስዕልን አለምናገናኛቸው ወይ ቁጭ ብሎ አዳራሽ አይጠብቃቸው። ከእኛ ጋር ነው ብረት የሚያደርጉት። እኛ ጋር መቆየት አይችሉም። የነገርናቸው ህይወት ሲመጡ ሲጠጉን ያጡታል። አንድ ትልቅ የእግዚአብሔር ሰው ሲናገር ወንጌል ሁልጊዜ ስበክ፣ አስፈላጊ ሲሆን ብቻ ግን ቃል ተጠቀም የሚል ንግግር እንግሊዘኛ ነው፣ ጥሩ ተርጉም ይሆን እንደሆነ አላውቅም። እና ወንጌልን ሁልጊዜ ስበክ ይላል እና ነገር ግን አስፈላጊ ሲሆን ብቻ ቃል ተጠቀም ማለት በድርጊትህ ወንጌል ስበክ ለማለት ነው። ምክንያቱም ድርጊት ከቃል በላይ ከፍተኛ ተጽዕኖ አለው። የኛ ማህበረሰብ ደግሞ ከንግግር ይልቅ ተግባርህን ነው የሚያየው። ማይዘው ንግግር ምን ያክል ዋጋ እንዳስከፈለ ለማየት የኛን ሀገር ፖለቲካ ጠጋ ብሎ ማየት በቂ ነው። በጣም ይናገራሉ የኛ ሀገር ፖለቲከኞች፣ ግን ተግባርና ንግግር የተፋታ ስለሆነ ሰው በሰማው ልክ ስለሚጠብቅ ከጥቂት ጊዜ በኋላ ችግር ይገጥማቸዋል። እና ያም ወደኛ ወደ አማኙ ስትመጣ በጣም ይጮሃል፣ ንግግራችን ይጮሃል በጣም። ግን ተግባር የለሽ ስለሆነ ውጤት አልባ ነን። እና ቁጥራችን እንደሚገባው መቶ ዓመት በጣም ብዙ ነው። መቶ ዓመት ማለት የኔ ግማሽ ማለት ነው። የሚገርም ነው እንግዲህ። ስለዚህ በዚህ ሁሉ ዘመን ውስጥ ማለት እኔ የሃምሳ ዓመቴ ነው። በጣም እኮ መቶ ዓመት በጣም ብዙ ነው። እኔ እንኳን ወደ ቤተክርስቲያን ከመጣሁ በኋላ የክርስቲያኑ ቁጥር
ምን ያክል ጨምሯል በየሳስብ የሚገባውን ያክል አይደለም የሆነው። ይሄ ደግሞ እግዚአብሔር የማዳን ስራ አቁሟል በየ አይደለም ማምነው። እኛ የመስራት እና ስራችን ደግሞ በህይወት አልተገለጠም። አንድ ቦታ ላይ እንደዚህ የሚል ቃል አለ፣ ማን ነው ከናንተ መካከል በጽድቅ የሚነግስ ይላል እግዚአብሔርን በመፍራት የሚሰለጥን ይላል። እና እግዚአብሔርን በመፍራት እና በጽድቅ ነው ትውልዱ ላይ መሰልጠንም መንገስም ያለብን። ይሄን ስናደርግ ትውልድ ይሰማናል፣ ትውልድ ይከተለናል፣ ትውልድ አብሮን ይሆናል። እኛ ያየነውን ብርሃን እኛ ያየነውን ሰላም ፈልጉት ይመጣል። እና ተግባር የለሽ ጭቆት ፍሬንድ አናፈራ አድርጎናል ብዬ ነው ማሰብ። ከመሪነት አንግል እየተጫወትን ነበርና በቅርቡ ጠቅላይ ሚኒስትሩ ከ400 የቤተ ክርስቲያን መሪዎች ጋር ቆይታ በነበራቸው ጊዜ አንድ ያነሱት ነገር አገልጋይ መሪነት ሚል ቃል ነው። እና አንተም መጻፍህም ላይ አግኝቻለሁ ስለ አገልጋይ መሪነት አንዱ ትኩረት ሰጥተህ የጻፍከው እሱ ነው። እና አገልጋይ መሪነት ምን ማለት ነው የሚለውን የሚገርምህ የዚህ መጽሐፍ ዋና ትኩረት ሁለት ነገር ነው። አንደኛው መሪነት፣ ሁለተኛው ተጠያቂነት። ከመሪነት ከኢንትሮዳክሽን መሪነት ምንድን ነው ከሚለው በላይ የመጽሐፍ ዋና ጭብጥ አገልጋይ መሪነትን ማስተዋወቅ ነው። በእኔ እይታ ለሀገራችን ለኢትዮጵያ እንደውም ለኢትዮጵያ ቤተክርስቲያን ፍቱን መድኃኒት ነው ብዬ ማምነው የአገልጋይ መሪነትን ፍልስፍና መከተል ነው። የተለየ ትኩረት አለው በመጽሐፍ ውስጥ። መግቢያውም ላይ አይተው ከሆነ የተለየ መድኃኒት ነው የሚል ነገር አለው። ሊፈወስ የሚችለው ይህ ሀገር ፖለቲካው መንፈሳዊ ያመራው ሊፈወስ የሚችለው አሁን ካለው ከተዘበራረቀ ያመራል ፍልስፍና ወጥቶ ውጤታማ ሊሆን የሚችለውንና ከክርስትና አስተምሮት ጋር አንድ ሊሆን የሚችለውን የአገልጋይ መሪነትን ፍልስፍና መከተል ነው። እና የተለየ ትኩረት አለው ለኔ ማለት ነው። መጽሐፉን እንድጽፍ ያነሳሰኝ ዋናው ነገር አገልጋይ መሪነትን ለኢትዮጵያ አሁን ምክንያቱም ምንድነው መከተል ያለብን? እንደ ሀገር እኮ ምንም የተሰመረ ነገር የለንም። ብዙ የአመራር ፍልስፍናዎች ተሞክረዋል እኛ ሀገር፣ ብዙዎቹ ውጤታማ አይደሉም። አገልጋይ መሪነት ግን ከሁሉ የተሻለ ነው። አገልጋይ መሪነት በመጀመሪያ አገልጋይነት ከዛ መሪነት ነው። ከአገልግሎት ነው የሚጀምረው፣ ዝቅ ከማለት ነው የሚጀምረው። ይሄ ህብረተሰብንም ያነሳል፣ ቤተክርስቲያንንም ያነሳል፣ ትውልድንም ያነሳል፣ ተደማጭነታችን ይጨምራል አገልጋይ መሪነትን ብንከተል። ይሄ ደግሞ ክርስቶስ ምድር ላይ ፈጽሞ አሳይቶናል። ግን የአገልጋይ መሪነት ፍልስፍና የቤተክርስቲያን ፍልስፍና ብቻ አይደለም። ከክርስቶስ ልደት በፊት ወደ 700 ዓመት አካባቢ ከዛ ቀድሞ ባለው ጊዜ የቻይና የፍልስፍናና የውታደራዊ መሪ ይሄን የአገልጋይ መሪነት አስተዋውቋል። የቆየ ፍልስፍና ነው። የቆየ ፍልስፍና ቅድመ ክርስቶስ የነበረ እይታ ነው። ክርስቶስ ከመምጣቱ በፊት ቻይኖች ይሄን ፍልስፍና ይጠቀሙ ነበር፣ የአገልጋይ መሪነትን ፍልስፍና ይጠቀሙ ነበር። ክርስቶስም ምድር ላይ በነበረበት ጊዜ እንደ አንድ የሃይማኖት መሪ እንደ አንድ የአመራር ሰው አገልጋይ መሪነትን በተግባር አሳይቶ ነው የሄደው። መሪ ነው፣ ግን እንደገና ደግሞ እንደ ሎሌ ዝቅ ብሎ ሰርቪስ ይሰጣል። እግራቸውን ሲያጥብ በፎጣ እግር ሲጠርግ ታያለ። አሁን መሪዎች እግር ይጠቡ ይያልኩ አይደለም በቸም ተመልካቾች የሚረዱኝ መስለኝ በጣም ተገቢ ሁኔታ። በእርግጥ የሚያጥቡም አሉ፣ በምስልና በፎቶ እናያለን አንዳንድ ጊዜ። በአመት አንድ ጊዜ እንደ ሃይማኖት ስርዓት ይደረጋል። እኔ እሱ ስርዓት ለምን ተደረገም አይደለም፣ ጥሩ ነው። እንደውም ማሳያው እኮ መሪዎች ነን፣ ግን እያገለግልናችሁ ነው፣ ዝቅ ብለናል ነው ትህትናን የሚያስተምረው። በራሱ በአመት አንድ የመደረጉንም ተቃውሞ የለኝም፣ ግን የእኔ ንግግር ከዛ ያለፈ ነው። ዝቅ ብሎ የምንመራቸው ሰዎች አለቆቻችን እንደሆኑ ጌቶቻችን እንደሆኑ ማሰብ ነው። ባሪያ ከጌታው አይበልጥም አይደል የሚለው። ምክንያቱም ወደ አመራር ስትመጣ የምትመራቸው ሰዎች እንደ ጌታ ናቸው፣ አንተ እንደ ሎሌ ነህ፣ ታገለግላቸዋል። የእነሱን ፍላጎት ነው የምታሟላው፣ የእነሱን እድገት ነው የምትሰራው፣ ስለ እነሱ ነው የምትኖረው፣ ለእነሱ ነው የምትኖረው። አገልጋይ መሪ ስትሆን ስልጣን በቃ ሲባል ጠመንጃ አታነሳም፣ ምክንያቱም የምትኖረው ለእነሱ ነው። አገልጋይ መሪ ስትሆን
አሁን ያንተን ተርም ጨርሳለ አምስት አመት ነው የመረጥነ ከቦርድ ሊቀመንበርነት ከሆነ ነገር ለቀክ ስትባ 50 ሰው ይዘ እ ገንጥለ ሄደ የሆነ ቦታ ሄደ ቤት አትከራይ እምትኖረው ለማን ነው ለምታገለግል ለማህበረሰቡ የራስ አይደለም አገልጋይ መሪ ስትሆን ለምትመራቸው ህዝብ ነው የምትኖረው የነሱን ፍላጎት የነሱን ምኞት ነው የምትኖርላቸው ስለዚህ ለራስ የምትከራከል ለራስ የምትሟገስ አይደለም እና ለኢትዮጵያ ቤተክርስቲያንም ለኢትዮጵያ እንደ ሀገርም ከአገልጋይ መሪነት የተሻለ ፍልስፍና የለም በእኔ እይታ ተጨማሪ መገለጫዎቹን ማንሳት እንችላለን መገለጫዎቹ አገልጋይ መሪ አንዱ መገለጫ በጣም ጥሩ ነገር ነው ያስተዋወስከኝ ሌሎች መሪዎችን ይተካል በመተካካት ያምናል በማሰልጠን ያምናል አገልጋይ መሪዎች ባሉበት ተቋም አገልጋይ መሪዎች ባሉበት ቤተክርስቲያን አገልጋይ መሪዎች ባሉበት ሀገር የአመራር ክፍተት አይፈጠርም መሪው በየትኛውም ወቅት ከቦታው ቢነሳ በተፈጥሮ ህግም ይነሳ በሌላ መንገድም ይነሳ ያ ተቋም ያች አጥቢያ ያች ሀገር ተረጋግታ ትቀጥላለች አገልጋይ መሪ ከመታወቅበት ዋና ነገር ተተኪዎችን ያዘጋጃል በምድረበዳ የእግዚአብሔርን ህዝብ የበራው ሙሴ ከአንድ ሺህ በላይ መሪዎችን ተክቷል ሲያልፍ ቃል በቃል ላይነግር ይችላል ግን ተከተለ ስቴት አገኘዋል በአማቹ ምክር ምክንያት የ10 አለቃ የ50 አለቃ የ100 አለቃ ምናምን ያለ ሲያደራጅ እነዛን ቁጥሮች ተከትለ የደመርክ ስቴት ከሙሴና ከያሱ ውጪ በእስራኤል ህዝብ መካከል ከአንድ ሺህ በላይ መሪዎች ታገኛለህ መጽሐፍ ቅዱስ ስለመተካት በብዙ መንገድ ይናገራል ክርስቶስ ራሱ ይሄን ትልቅ ፍልስፍና የክርስትናን እምነት ይሄን ትልቅ ዓለምን ያንቀጠቀጠ ዓለምን የናጠ በጣም ኃይለኛ የሆነ አስተምሮና መገለጥ ለ12 ሰጠ አንዱ ሲሾልክ ሌላ ሰው ተካ ግን ሐዋርያቶች ተኩ ለ12 ሰው አስረክቡት ሄዱ 12 ሰዎች ላይ ሰራ ትልቁን አሳይመንት ለ12 ሰው ሄደ በመተካት ነው ራሱ ክርስቶስ ያመነው አገልጋይ መሪዎች ዋናው መገለጫቸው በመተካት ያምራሉ አገልጋይ መሪዎች የነበሩበት ተቋም እነዛ ዋና መሪዎች ቢለቁም ያ ተቋም በሰላም ይቀጥላል እድገቱ የተሻለ ሁሉ ሊሆን ይችላል አገልጋይ መሪዎች የገባቸው አገልግሎት የአገልጋይ መሪ ፍልስፍና የገባቸው የፖለቲካ መሪዎች ተርማቸውን ጨርሰው ቢወርዱ በተፈጥሮ ቢለዩንም እነሱ ከሄዱ በኋላ የሚፈጠር የአመራር ክፍተት አይኖርም ለምን እያሉ ተክተዋል የልብ ያለው ልብ ሊለው ይገባል ምን ያክል በእኛ ሀገር መሪዎች በተለየ ነገር ሲለዩን የሚፈጠሩን ክፍተት ብዙ ጊዜ አይተናል እና አንዱ መንገለጫ ከአመራር ጋር መጻፍ ውስጥ ማግኝቻለሁ ገጽ 195 አካባቢ የለለ ለለሰብ አመራር እና የዋን ማን ሊደርሺፕን የገለጽክበት ቃል ነው ለለሰብ አመራርና በጎጎኖቹን እዛው ጋር አስቀምጣሃል በተለይ ከወንጌል እንቅስቃሴ አንጻር ብዙ ጥሩ ነገር እንዳለው መልሰህ ደግሞ እንደገና በሌላም አይነት የአመራር አከድ ውስጥ ያሉትም የዚ ተካፋይ ናቸውና በእነሱም ውስጥ ይሄ ውጤት አለ ብለህ እንደገና ደግሞ መልሰህ ፍርሳዋል እዛው ጋር ባንዱ በኩል አመስግነዋል መልሰህ ደግሞ እንደገና አይ በሌሎቹም ቢሆን ይሄው ውጤት ሊመጣ ይችላል ነበር ብለሃል ነው እሱ ምራፍ ላይ ያለው ዋና ትኩረት ምንድነው የሌለሰብ አመራር ፍልስፍና ምንድነው በእኛ ሀገር ደረጃ ምን ሊያስከትል ይችላል ከተጠያቂነት አንፃር ነው የተቀመጠው ከተጠያቂነት አንፃር ነው የሌለሰብ አመራር ፍልስፍና የሚከተሉ መሪዎች ቃሉ ለሌለሰብ ነው ማለት ከሰውየው በላይ ምንም የለም ማለት የመጨረሻው ይሄ ጣሪያው ነው እንደሚባል የመጨረሻው ነው ማለት ይሄኛው አካሄድ በተለይ ደግሞ ለመንፈሳዊ ተቋም በጣም ከባድ ነው በፖለቲካው ማለም ስተት ነው ይሄን ፍልስፍና የሚከተል ፖለቲካዊ መሪ ሆኖ መንፈሳዊ መሪ አምባገነን መሪ ነው አምባገነን መሪዎች በአለም ላይ ጥቅም አላቸው አው አላቸው ቻይና በከፍተኛ ደረጃ በኢንዱስትሪና
በኢኮኖሚ በስልጣን ያደገችው በአምባገነን ማሪዎች ናቸው። የቻይና ማሪዎች አምባገነኖች ናቸው። ራሻ ከፍተኛ ኢኮኖሚው ያደገው እነዚህ ሁሉ ዲስትሮ የተሰሩት አሁን ራሽ አሁን ሶቪየት ህብረት አሁን ለደረሰችበት ነገር አምባገነን ማሪዎች ትልቅ አስተዋጽኦ አላቸው። ሰሜን ኮሪያ አሁን እየተመረጨ ያለችው በአምባገነን ማሪ ነው። ግን አሜሪካንን የሚገዳደር የወታደራዊ አቅም አላት። እነዚህ ሌላ ሰመሪዎች ምንም ፋይዳ የላቸውም አይደለም። ግን ከተጠያቂነት አንፃር ችግር አለባቸው። እሱ ነው ማሳየት የፈለጉ። ከተጠያቂነት አንፃር ካያቸው የቻይናው መሪ በቅርብ የዛሬ 2 ዓመት ይሁን የዛሬ 3 ዓመት የእድሜ ልክ መሪ አድርገውታል። ላይሻር ማለት ነው። ላይሻር ይሄ ምን አይነት ችግር አለው? በአንድ ሰው ላይ ተገቢ ያልሆነ በአንድ ሰው ላይ ጥገኝነት ጤናም አይደለም። እዛ ጋር የተገለጠበት እነዚህን የሚከተሉ ቤተክርስቲያናትም የዛ አይነት ተጽኖ ሊፈጥርባቸው ይችላል። አዎ ይችላል። ለምን መሰለ? ሰዎች ልከኛ ነው፣ ልከኛ ሊሆኑ ይገባል። ሰው ልክ አለው በራሱ ከሚገባው በላይ ለምን ነው ለለሰብ የሚሆነው? ለለሰብ የሆነ ቤተክርስቲያን መሪዎች ለማንም ተጠያቂ ያልሆኑ ናቸው። ቅድም መጀመሪያ ላይ ወደ ጣልነው መሰረት ነው የሚመለሰን። ለማንም ተጠያቂ አይደሉም። ተጠያቂነትን አያስተናግዱም። የነሱ ውሳኔ የእግዚአብሔር ውሳኔ እንደማለት ነው። እግዚአብሔር አለ ብለን ካሰብን ከነሱ ጋር በእንደዚህ አይነት ፍልስፍና አለ የለም በራሱ ራሱን ይቻለ ችግር ነው። ጥያቄ ስለሚፈጠር አዎ፣ ለምን በወንድሞች መካከል ነው እግዚአብሔር ይገኛል የሚለው? በሌላ ሰው መካከል እንዴት ይገኛል? ይሄ ራሱ ሌላ እይታ ይመስለኛል። ቅድምም ካነሳው ሐሳብ ጋር ለምሳሌ ራእዩ ወደ ምእመኑ ምእመኑ ባለቤትነት መሄድ ስላለበት ሰዎች ብቻቸውን ጎልተው መውጣትም የለበትም የሚለውን ሊያሳየን ይችላል ይመስለኛል። አንድ ሐሳብ ላንሳልህ። አሁን በቅርቡ የተካሄደውን የመሪዎችን ስብሰባ ከክብር ጠቅላይ ሚኒስትሩ ጋር ያካሄዱትን ስብሰባ ሁላችንም የተከታተልነው በሚዲያ ነው። እዛ የተካሄደውን ሙሉ ስዕሉ ስለሌለን ሙሉ ለሙሉ እንዲህ ነው ብለን ልንናገር ምን ይችላል አይመስለኝም። ነገር ግን በስዕል ላይ ስንመለከተው አንዳንድ ሰዎች የሚያነሱትን ሐሳብ ነው ማነሳለ። በርካታ ዶክተሮች ስንመለከት በቤተክርስቲያን አመራር ደረጃ ብዙ ትልልቅ ሰዎችን በመስል ተመልክተናል። ነገር ግን በመናገር ደረጃ ወይም ጥያቄ በመጠየቅ ደረጃ የተመለከትናቸው አልመሰለኝም። እና ብዙ ሰዎች እነሱ ለምን አይናገሩም ነበር? እና ብዙ ጊዜ የቤተክርስቲያን መሪዎች ቀደም ማለት ካለ ሞደድ የተነሳ እንዲህ ትልልቅ ስዕሎች እንዳይታዩ ያደርጋሉ ብለው ያስባሉና አንተ ተለየ ሐሳብ አለ? እኔ ሙሉ ፕሮግራሙን ለማየት ሞክሬ ያለሁኝ በጣም ጠቃሚ ሐሳብ ይተነስተዋል። ግን ያ መድረክ በዚህ መንገድ ማለቁ ያሳዝነኛል። ማለት ትልቅ መድረክ ነው። ትልልቅ ሀገራዊና ትልልቅ መንፈሳዊ ጉዳዮች ሊወሩበት ይገባ ነበር። የጋራ የሆኑ ነገሮች ሊነሱበት ይገባ ነበር። ከዚህ የተነሳ ተገቢው ሰዎች ከፊት ሐሳቡን አንስተውታል በያላም ነው። ይሄ ደግሞ ወንጌላውያን ምን ባለው ወይ ደግሞ ይሄ የፕሮቴስታንቱ ኤሪያ 15 ሰው ይዘህም ወይም ደግሞ በሻንጣህ ፍቃዱን ብቻ ይዘህም ራስህን መሪ አድርገህ የምትቆጥርበት ነው። መሪነት ህዝብ ከሌለ መሪ አይደለም። አንዳንድ ሰዎች ህዝብም የላቸውም ተቋምም የላቸውም ዘይቻቸዋሉ። ማንን ወክለው እንደሄዱ ማላቅ የማን መሪ ናቸው እነሱ? ህዝብ በሌለበት እንዴት ነው መሪ የምትሆነው አንተ? መሪ ህዝብን ነው የሚመራው። ስለዚህ እዛ ሳያቸው ህዝብም የላቸውም። አንዳንዶቹ ናቃቸዋል። የሚመሩት ህዝብ የላቸው ተቋም የላቸውም ግን አይቻቸዋሉ። ለምን ተገኙ ምናምን አይደለም ችግሬ። አየህ፣ ተገቢው ህዝብ እየመሩ ያሉ አሁን ያለውን ተግዳሮት እየተጋፈጡ ያሉ የመፍትሄ ሐሳብ በጋራ ሊፈልጉ የሚችሉ ሰዎች ሐሳብ ሲያነሱ አላየው። የተነሱም ሐሳብ ብዙ ምንድን ነው የሚባለው? እንትንም የሚገፋ አይደለም። ይሄ ምንድን ነው? አሁን ላለንበት ወቅታዊ ሁኔታ የሚመጥን አይደለም። በጣም ከደረጃ በጣም የወረደ ነው። አሁን ሰዎች አይደለም ከደረጃ የወረዱት፣ ሐሳቡና እዛ ያየነውን ምስል ስለሆነ የቤተክርስቲያንን እንትን አያንጸባርቅ። እኔ አሁን አንዳንዱ ሐሳብ እኔም በግሌ አይወክለኝም። እኔ እንደዛ አላስብም። እኔ ብቻ አይደለም ብዙ የኢትዮጵያ ቤተክርስቲያን
እንትኖች መሪዎች አስተማሪዎች ሰዎች እንደዛ ያስቡ በጣም ይወረደ በጣም እዚ ግባ ማይባል ሀገራዊ አጀንዳ አላየውበትም ይሄ ምናልባት ትልልቅ የቤት ክሰ መሪዎች ዝምታን የመምረጥ ፍላጎት ያላቸው ተብሎ ይታማል እንት በ ዩኝ ማለት ስለማይወዱ ተብሎ ይታማልና ከዚህ አንገል ሊሆን ይችላል አይ መሪ ከሆንክ ያንዳንዱ ነገር የምታየው ዩኝ ለመባልም ላለመባልም ሳይሆን ለተረከብከው ኃላፊነት የመስራት ኃላፊነት ነው የተረከብከው ምንም ብታደርግ ዩኝ ይያልከ አይደለም በተለይ ከአገልጋይ መሪነት አንጻር ካየው የምታረገው ነገር በሙሉ ለምትመራው ህዝብ ጥቅም ነው የምታደርገው እና መታየትህም አለመታየትህም አይደለም ዋጋ ያለው ያን ነገር የምታደርግበት ሞቲቭ ምንድነው ነው ዩኒየን ስቲ ለራስ ነው የምታረገው ወይስ ለህዝቡ ነው የምታረገው ለሀገር ነው ለትውልድ ነው ስለዚህ መሪዎች ወደ አመራር ከመጡ አመራር የሚጠይቀውን የትኛውንም ዋጋ ለመክፈል የትኛውንም ሁኔታ ለማድረግ ወደፊት መምጣት መቻል አለባቸው መሪ ሆኖ መደበቅ አይቻለም መሪ ከፊት ነው የሚሆነው በመጨረሻ ግን ሐሳብ ካለ እድሉ ላንተ ልስጥ እንግዲህ ብዙ ነገሮችን ዳሰናል በመጨረሻ ማለት መፈልገው ምንድነው ህዝበ ክርስቲያን ለመንፈሳዊ ህይወታችን ማለት በእግዚአብሔር መንግስት ላይ ለንቅስቀሳ መጠንቀቅና እርስ በርስ መያያዝ መተባበር እንዳለብን ችግሮቻችንንም ደግሞ በመነጋገር በመወያየት መፍታት እንድንለምድ ይሄን አሳስባለሁ አሁን ደግሞ ሀገራችን ካለችበት ፖለቲካዊ ሁኔታ አንፃር ብዙ የክርስቲያኖችን ሚና ተፈልጋለች በማስተራቅ በጸሎት በመክር ሰላማዊ ዜጋ በመሆን ችግሮችን ከመባባስ በመቆጠብና ህዝበ ክርስቲያኑ እነዚህን በማድረግ ቤተክርስቲያንና ትውልዱን ማሻገር እንድንችል ሁላችንም የተሻችን እንድናበረከት ይሄን ነው ማስተላለፈው በጣም ሰግናለሁ አለም ቴንክ ዩ በተከታታይ ሳምንታት እንግዲህ ከወንድማችን አለሙ ጋር ያረግነው ቆይታ ይሄን ይመስላል ከአመራር ከተጠያቂነት እንዲሁም ደግሞ ግጭትና ግጭትን አፍታትን በተመለከተ የተወሰኑ ሐሳቦችን አስተናል ብዙ ሐሳቦችን እንድናነሳ ያው እናንተም ታውቃላችሁ የሚዲያ ሰዓታችን ብዙ አይፈቅድም ነገር ግን ወንድማችን አለሙን በማግኘት ተጨማሪ ሐሳቦችን እና መክሮች እንድታገኙ በዚህ አጋጣሚ ጥሬን አስተላልፋለሁ አመራርና ተጠያቂነት በተለይ ከመሪዎች አንግል በጣም ብዙ ሰፊ ሐሳቦችን ያነሳልና እሱን ማንበብ እንዲሁ ግጭትን እንዴት እንፍታ አፈታቱ እንዴት ነው ብለን ለመጠየቅ በጣም ጠቃሚ መፍትሄ ሐሳቦችን የሚያስቀምጥ መጽሐፍ ነውና ሁለቱንም ብታገኙትና ብታነቡት በጣም መክራለሁ የወንድማችንና አለሙን ስልክ ደግሞ ስክሪን ላይ ስለምናደርግ ሐሳብ ካላችሁ ጥያቄ ካላችሁ በዚህ ለመታገዝ ባገልግሎቱ እንደመጠቀም ከፈለጋችሁ እንዲሁ ልታገኙት እንደምትችሉ ተስፋ አደርጋለሁ ሳምንት ከሌላ እንግዳ ጋር መጣለሁ አዘጋጅቼ ማቀርብላችሁ አልታደለ ነኝ ከአዲስ አበባ ያለፉ ፕሮግራሞቻችንን ለመከታተል ስክሪኑ ላይ ያለውን የዩቲዩብ አድራሻ ተጠቀም ትችላላችሁ ምክራችሁ ጸሎታችሁ ድጋፋችሁ አይለን እስከ ሳምንት መልካም ሳምንት